ሰበር ዜና። በምስራቅና በምዕራብ የተገኘው ድል በመሃር ሀገር እንደሚደገም ክቡር ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን የተናገሩት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው። ከሰሞኑ በሚሰሩ ኦፕሬሽኖች በወራሪው አሸባሪው የተያዙ ተጨማሪ ከተሞች ነፃ እንደሚወጡ የገለጡ ሲሆን፣ ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበትም ጥሪ አድርገዋል። ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር አብይ አሁን ጠላት ያለው አማራጭ የሰረቀውን አስረክቦ እጁን መስጠት ነው ብለዋል። የሰረቀውን አስረክቦ እጁን ከሰጠ ምርኮኞቹን ተረክቦ መያዝና መያዝ የጀግና ባህላችን ነው ብለዋል። ከአሸባሪው ህወሀት ነፃ በወጡ አካባቢዎች በአስቸኳይ መስተዳድሩን በቶሎ መልሶ ማቋቋም እንደሚገባም ጠቅላይ ሚኒስትር አብይ አሳስበዋል። ኢትዮጵያን አንድ ሆኗል፣ ወታደሩ በከፍተኛ ሞራል ላይ ነው ያለው ሲሉ የወገን ኃይል ያለበትንም ገልጸዋል። ህዝቡ እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆን አንድነታችን የተጠበቀ ይሁን ያሉ ባልታ ወሬ ወጀባ ይውሰደን፣ አንድ ሆነን የማትደፈር ሀገር ለልጆቻችን እናስረክብ ሲሉ ጠቅላይ ሚኒስትር አብይ መልእክት አስተላልፈዋል። ሰዎችን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም? አልወረስንም? እኛ የምናውቀው ጀግንነት ስለሆነ ያሳያል።
የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። ጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ ኢምፖርታንት ሰርጂካል የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ ዩኒት ይዞ እንዳይወጣ የምንሰራቸው ቁልፍ ስራዎች አሉ። እዚህ በሚታየው ቀራ ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛይና ነገር የምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል ተሸንፏል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የዩኒት ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ፣ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካን ከጨረሰን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጋጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራ ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሄድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫም እንደምንሰራም ተግባብተናል። እቅዳችን ተጨረስን። ዛሬና ነገ በምንሰራቸው ስትሮንግ እና ጠንካራ ኦፕሬሽኖች አካባቢውን አብዛኛው እናጸዳለን። ቀጣይ ይህን ምዕራፍ የጨረስን በኋላ ቀጣይ ምዕራፍ ኦፕሬሽን ከትክክለኛ ቦታ የምናነሳው የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቀውን በዚህ አሁን በደጎሎ ግንባር የምናካሄደው የተሳካ ኦፕሬሽን በጋሸና በምስራቅ እና በዚህ ያለው ሸዋ ያለውን በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን ሁለት ሶስት ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላ ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናቸው የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በሁለት ሶስት ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናወስበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱ የቻለ እቅድ የተዘጋጀለት ስለሆነ እሱን ጊዜዎች ሲደርስ የሚገለጥ ይሆናል። እስካሁን ለሆነ ነገር ለመላው ኢትዮጵያ ህዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን። አንድ እንሆን፣ እንደማመጥ፣ አብረን እንቁም፣ እንደማመጥ፣ አብረን እንቁም። አሉባልታ ወሬ ወጀብ እንዳይወስደን በጋራ መቆም ከቻል የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራዎች ተሰርተዋል። እንግዲህ ጠላት እዚህ ለመድረስ 4 ወር
ተራባጀበት ያለው በምን ያክል ጊዜ እየደመሰስ ነው እንደሆነ መላው ዓለም ይገነዘብ ይሆናል። አብዛኛው አመራሮች አብዛኛው ቲክቶክስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይህም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሆንልን ለሁላችን። አመሰግናለሁ።